ገና ስልጣን ሲይዝ ቀውም ነበረው። ከዛ በኋላ እስቲ ጊዜ ለሚ ጊቭን ቤኔፊት ኦፍ ዳውት ለእኔ በአብይና በኃይለ ማርያም የቆረቆረህ ከመንግስት ጋራ ትክክል ባለመሆንህ ቆረቆረህ። አልጋው ግን መንግስት ነው። የቆረቆረህ ከመንግስት ጋር ትክክል ባለመሆንህ ቆረቆረህ። ይህንን ትግል ዲዛይን ስናደርግ በጣም ኢንፍሉዌንስ ያደረገን የሰላማዊ ትግሉን ዲዛይን ስናደርግ በኢስት ዩሮፒያን ላይ በዩጎስላቪያ አካባቢ ባሉ በከለር ሪቮሉሽን በነበሩት ላይ ነበር። እሱ እያረግን የአረብ ስፕሪንግ መጣ። የከለር ሪቮሉሽን አንድን አምባገነን እንዴት እንደመገልበጥ ላይ ነው ያለው። አብዛኛው ቲዮሪውን ከተማረ በኋላ እዛ ድረስ ሄጄ ስማር የነበረው አምባገነን ስርዓትን እንዴት መገልበጥ በሰላማዊ ትግል የሚል ነው። አረብ ስፕሪንግ መጣና ሰላማዊ ትግል ገቡ። ችግሮ የተፈጠሩ ልጅ ነህ ልጅ ነህ እየተመከርክ ከመንግስት ጋር ትስተካከላለህ። ልጅ ነህ እንደኛ ያለው በምክር ይመራል ይመክራል። እንደኛ አሮጊት ሽማግሌ